قواعد الأربعة كف الأسرارات الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين أما بعد فيا عباد الله السلام عليكم ورحمة الله وبركاته ለምን አላችሁልኝ ውድና የተከበራችሁ የሑረ ልዒን የቀዋዒዱ የኪታብ ቅርአት ተማሪዎች በሙሉ እንሻ አላህ እንግዲህ ዛሬ በክፍል 14 ፕሮግራሜ የቀዋዒዱ ልአርበዓ ኪታብ ቅርአታችንን የመጨረሻ ክፍል ይዤ ቀርብ ያለሁኝ ማለት ነው እንሻ አላህ ኪታባችን ከስሟም ሁላችንም እንደምንረዳው አራት ቀዋዒዶችን ይዛለች አራት መሰረታዊ ነጥቦችን ማለት ነው በእነዚህ አራት መሰረታዊ ነጥቦች እንግዲህ ሼሁ ከሽርክ ጋር ተያይዞ ያሉ ጉዳዮችን በጥልቀት የመረመሩበትን ሁኔታ በቁርአን በሐዲስ እያስደገፉ أه شركنا سكفي نتيح سايوبة تنويتا أه زاري إن شاء الله نقدي مقواج أو ليدر سوال مالتنو أه ندتا لما دون نقدي أو كيرا أتاكين بسو ستاين تملكو أك أه أرب الله مالتنو يمجمرو إن شاء الله متناكين نو القاعدة الرابعة أن مشركي زماننا أغلظ شركا من الأولين لأن لان الاولين يشركون في الرخاء ويخلصون في الشده ومشرك زماننا شركهم دائم في الرخاء والشده والدليل قول الله تعالى فاذا ركبوا في الفلك دعوا الله مخلصين له الدين فلما نجاهم الى البر ኢዛ ሁም ዩሽሪኩን ቀዒደቱ ራቢያቱ አራተኛው መርሆ ወይም አራተኛው መሰረታዊ ነጥብ አነ ሙሽሪኪ ዘማኒና ይላሉ ሸይኮ የዘመናችን አጋሪዎች አሉ እንግዲህ በዘመናቸ የነበረውን እየገለጹ ነው አነ ሙሽሪኪ ዘማኒና በዘመናችን ያሉት ሙሽሪኮች ያሉት አጋሪዎች አለቡ የከፉ አሉ። ሽርከን በማጋራት በጣም የከፉ ናቸዋሉ ሚንልአወሊን ከመጀመሪያዎቹ በነቢዩ ለ ሰላቱ ወሰላም ዘመን ከነበሩት ሙሽሪኮች እኔ ባለሁበት በዚህ ዘመን አሉ ያው በሼክ ወል ዘመን ያለው ነው የገለጹት ያው ያዩትን ነው በዘመናቸው እና አግለዙ ሽርከን ጅግ የከፋ ሽርክ ሰሪዎች ናቸው ሚነ ለአወሊን ከመጀመሪያዎቹ ከቀደምቶቹ ሽርካቸው በጣም የከፋ ነው አሉ ሊአነ ለአወሊና የመጀመሪያዎቹ ቀዳሚዎቹ ዩሽሪኩነ ያጋራሉ አሉ ፊረኻኢ በድሎት ጊዜ በድሎት በደስታ በምቾት ጊዜ ነው ሽርክ የሚሰሩት ነገር ግን ወዩክሊሱነ ያጠራሉ ወደ ተውሒድ ይመለሳሉ ፊሽደቲ በችግር ጊዜ በጭንቀት ጊዜ በመከራ ጊዜ አላህን እንደገና አጥርተው ይገዛሉ አሉ እነማን እነዚያ የመጀመሪያዎቹ በነቢዩ አለህ ሰላቱ ወሰላም ዘመን የነበሩት ሙሽሪኮች ነገር ግን ወሙሽሪኩ ዘማኒና የዘመናችን አጋሪዎች ሽርኩሆም ማጋራታቸው የሽርክ ተግባራታቸው ዳኢሙን ዘውታሪ ነው ሁሌም ከእነሱ ጋር አለ ማለት ነው ፊረኻኢ በደስታ በድሎት ጊዜ ወሽደቲ በችግር በመከራም ጊዜ በሁለቱም ማለት ነው አይለዩም ነበር እኔ ያለሁበት ዘመን ሙሽሪኮች በመልካምም ጊዜ በድሎታቸውም ጊዜ በችግራቸውም ጊዜ በመከራ ጊዜም እዚያው ያው ሽርካቸው አንድ አይነት ነው አሉ ቀደምቶቹ ግን አላህ ላይ የሚያጋሩት በድሎት ጊዜ ነው በጭንቀት ጊዜ ፈጥነው ወደ አላህ ይመለሳሉ አሉ ይሄንን ደግሞ ልብ ወለድ አይደለም የሚናገሩት ማስረጃ ይዘው ነው ሼኹ ስለዚህ ይህን የሚያሳይላቸውን ሲገልጹ የቁርአን አያ ያቀርባሉ ማለት ነው ወደሊሉ ማስረጃው ቀውሉላሂ ተዓላ ተላ ከፍ ያለው ጌታ ንግግር ነው ምን ይላል አላህ ስብሓንሁ ወተላ በሱረቱ ልአንከቡት አንቀጽ 6ሳ አምስት ላይ ምን ይላል አላህ ፈኢዛ ረኪቡ አለ አላ ስብሓንሁ ወተዓላ በተሳፈሩ ጊዜ አለ ፊልፉልኪ በጀልባዎች ላይ በመርከቦች ላይ በተሳፈሩ ጊዜ ምክንያቱም የጭንቀት ቦታ ነው እቸም ወጀብ አለ ያስጨንቃል ስለዚህ መርከብ ላይ የገቡ ጊዜ የተሳፈሩ ጊዜ ደዓው ላሃ አላህን ይጣራሉ ይላል ሙክሊሲነ ጥርት አድርገው ለሁዲን ዲንም አምልኮትንም ዒባዳንም ለሱ በማድረግ ያረብ ይላሉ ይጣራሉ ጌታቸውን እነማን እነዚያ ቀዳሚ የመጀመሪያዎቹ በነቢዩ ለህ ሰላት ወሰላም ዘመን የነበሩ ሙሽሪኮች ማለት ነው ፈለማ ነጃሁም ሰላም ያወጣቸው ጊዜ ከዚያ ከጭንቀት ከዚያ ጉዞ ከዚያ መከራ ሰላም የሆኑ ጊዜ ይለልበሪ ወደ የብስ ከባህር ወደ የብስ ወደ ምድር ወደ መሬት የመጡ ጊዜ ከዚያ ከባህሩ ኢዛሁም ወዲያውኑ ማለት ነው ኢዛሁም ወዲያውኑ ዩሽሪኩን በአላህ ላይ ያጋራሉ ማለት ነው ይሄ ነበር ምክንያቱም ከጭንቀት ወደ ድሎት መጡ ወደ ሰላም ቦታ መጡ ስለዚህ ሁለት አይነት ነበር ባህሪያቸው ማለት ነው ሰላም ጤና ደስታ ላይ ሲሆኑ አላህ ላይ ያጋራሉ ችግር ላይ ጭንቀት ላይ መከራ ላይ ሲወድቁ ደግሞ አላህን በብቸኝነት በእክላስ ያመልኩ እንደነበረ እንግዲህ ይሄ ቁርአን ያሳየናል ማለት ነው እንግዲህ የቃል በቃል ትርጉማችን ይህን ይመስላል ማለት ነው እንሻ አልቃዒደቱ ራቢ እንግዲህ አራተኛው መሰረታዊ ነጥብ በጣም ወሳኝ ነገርን ነው እየገለጸ ያለው በአጭሩ እንግዲህ ሽርኩ ሙተአኪሪነ የኋለኞቹ ዘመናት ላይ ያሉ ሙሽሪኮች አቅለዙ ሚን ሙተቀድሚን ከቀዳሚዎቹ ሙሽሪኮች የሽርክ ተግባራቸው እጅግ يبرتان يكفان مالتنو فالحاصل هذه هذه القاعدة أن المشركين في عصر المصنف بمصنف ويم بمؤلف زمن بشيخ الإسلام زمن ينبرت مشركوش وبعده كزيان بوهلا زمن درس حتى بنيا زمن يالو مشرك كنبي عليه الصلاة والسلام ويم مجمرة زمن مشركوش جي كفانو شركو بات عام بك أبا بزوينت ملكو يتسفع فابتوني تاني أغلظ شركا من الأولين والسبب في ذلك أن المشركين الأولين كانوا يشركون في الرخاء نقوله من دنو يا جمّر أدامي واتشو مشركوك. الله لا يمي بدلوت كي فإذا وقعوا في الشدة هذا መከራ ላይ ሲወድቁ አክለሱ አላህን በእክላስ ይጣራሉ ማለት ነው ወአም ለአኪሩነ የኋለኞቹ ፈኢነሁም ዩሽሪኩነ ፊረኻኢ ወሽዳ በመልካምም ጊዜ በድሎትም ጊዜ በችግርም ጊዜ አላህ ላይ ያጋራሉ ማለት ነው ላዩፈሪቁን አይለዩም በችግርም ጊዜ በመከራም ጊዜ እዚያው ሽርክ ተግባራቸው ላይ ናቸው ለዚህ ነው አለዝ የተባለ የከፋ ነው ሽርካቸው እንደው ትንሽ እንኳ ተሸናፊነት ቢኖርም ተወሰነ ወደ አላህ የመመለስ ምልክት አይታይባቸውም ማለት ነው ከላይ የቀረበውን የቁርአን አያ የሚደግፉ ሌሎችም ተጨማሪ አያዎች አንቀጾች በቁርአን ውስጥ ቀርበው እናገኛለን ማለት ነው ለምሳሌ ሱረቱ ልእስራ አንቀጽ 6ሳሰባት ብንመለከት አላህ ወቀሳ ያቀርብባቸዋል በዚህ አደጋ ጊዜ የአላህ እንደሚያድናችሁና ስትጠሯችሁ የነበሩ አማልክቶች በሙሉ ምንም እንደማይፈይዷችሁ ታውቃላችሁ በኋላ ላይ ግን ሰላምን ስታረጋግጡ መልሳችሁ እንደገና ወደ ሽርክ ተግባራችሁ ትመለሳላችሁ የሰው ልጅ በጣም ካሃዲ ነው እያለ በዚህ ቁርአና አያ ላይ አላህ ወቀሰ ያቀርባል ወኢዛ መሰኩሙ ዱሩ ጉዳት ያገኛችሁ ጊዜ ይላል አላህ ፊልባሕሪ በባህር ላይ ያላችሁ ፍራች አለ ማዕበል አለ ኸውፍ አለ መስጠም አለ ያ በሚያገኛችሁ ጊዜ በለ ይጠፋል በጠለ ማለት ነው መን ተድዑነ የምን የነበረው ሁሉ ምን እነ ሁበል እነ ዑዛ ያ ሁሉ ጣዖት ይጠፋልለ ኢላ እያህ አላህ ብቻ ሲቀር ትክክለኛው እውነተኛው አምላክ ብቻ ሲቀር ሌላው ሙሉ በሙሉ ይጠፋል ለምን ከአደጋ መታደግ አይችልማ ፈለማ ነጃኩም ይላል አላህ ከዚያ በኋላ እንደገና ሰላም ሲያደርጋችሁ ነጃ ሲዋጣችሁ ዱዓችሁን ተቀብሎ ከባህር ሲያወጣችሁ ማለቱ ነው ኢለልበሪ ወደ ምድር ወደ የብስ ማለት ነው አዕረድቱም እንደገና ትዞራላችሁ ማለት ነው ትተዋላችሁ ምክንያቱም እዛ ጭንቅ ላይ አላህን ተጣርታችሁ ወደ ኢክላስ ተመልሳችሁ ነበረ አሁን ግን ወደ ምድር ስጥመጡ እንደገና እስልምናን ኢማንን ተተዋላችሁ ይላል አላ ወካነ ልኢንሳኑ የሰው ልጅ እያለ ነው ከፎራ ካሐዲነዉ ይላል የሰው ልጅ በባህሪው ው ነው ይላል አላ አላሁ አክበር ይሄ ነው እንግዲህ ተጨባጭ ሁኔታ ማለት ነው እንደዚሁም በሱረቱ ሉቅማን አንቀስ ሁለት ላይ አሁንም አላህ ምን ይላል ወኢዛ ገሽየሁም መውጁን ማዕበል በሸፈናቸው ጊዜ ከዙለሊ ልክ እንደ ደመና ማለት ነው እንደ ጥላ ሆኖ ከላይ ማዕበል እንግዲህ በጣም ከላይ ስለሚቆም ማለት ነው ማዕበል ከላይ እንደ ጥላ ቁሞ በሸፈናቸው ጊዜ ዳዕው ላህ ስለሚጨነቁ ካሁኑ መርከቧን ገለበጣት ሰጠምን እያሉ በከፍተኛ ሁኔታ ጭንቀት ላይ ስለሚኖሩ ፈጥነው ወደ አላ ይመለሳሉ እነዛ ቀዳሚዎቹ የመጀመሪያዎቹ ሙሽሪኮች ማለት ነው የአላህን ቀድር ያውቃሉ አላሁ አክበር ከዛ ዳዓው ላሃ ሙክሊሲና ለሁ ዲን አላህን እንደገና በእክላስ አምልኮትን ለሱ ብቻ ጥርት አድርገው ወደ አላህ ይመለሳሉ ብሎ ይሄው ምስክርነት ይሰጣቸዋል ከዚያ በኋላ ነው እንደገና ወደ ሰላም ወደ ምድር ሲወርዱ መልሰው እንደገና ወደ ማሻረክ የሚገቡት እንግዲህ የመጀመሪያዎቹ ሙሽሪኮች የዚህ አይነት ባህሪ ነበራቸው አሁን ላይ ያለው ሙሽሪክ ግን ባህርም ውስጥ ነው ሊሰጥም እያለ የክፋቱ ክፋት እያወቀ ልቡ እዛው ሽርክ ላይ ነው የሚጸነው አላህ ይጠብቀን ላ ከዚህ የበለጠ እንግዲህ ትልቅ አደጋ የለም ማለት ነው ፈልአወሉነ ዩሽሪኩነ ፊ ረኻኢ የድዑነ ለአስናም ወልአውታን ወልአሕጃር ወያዕቡዱነሃ ፊ ሓለት ረኻኢ እንግዲህ የመጀመሪያዎቹ ሙሽሪኮች አስናሞቻቸውን ጣዖቶቻቸውን ማለት ነው የሚያመልኳቸውን አማልክቶች بسلام جزي نبر يم يعمل كتب وإذا وقعوا في الشدة لا يدعون صنما ولا حجرا ولا شجرا ولا مخلوقا ولا شجرا شجر لا يسيهون وبنفس مو يزاف ميهون دن جاي لا تسرات ميهون صالح سو ميعمل كتب بيهون فس ندم قالوا وإنما يدعون الله وحده الله نببت جنت وأما المتاخرون يهالين مشرك فإنهم مستمرِّ بهم شركهم في حال رخائهم وفي حال شدتهم فإذا اشتد بهم الأمر دعوا عبد القادر والرفاعي والبجوي وغيرهم እንዲያውም ችግሩ በጸና ቁጥር በየአካባቢው የሚያቀውን ሙሽሪክ ሁሉ ነው ሁሉም የሚጣራው አብደልቃድር ጅላኒ ድረስልኝ ከሌ ድረስልኝ በየሀገሩ የሚያቀውን የሚያሻርክበትን ሰው ነው ሪፋዒ ድረስልኝ አመድ አልበደዊ ድረስልኝ እያሉ እንግዲህ ሻሃሊ ጎንደሬ ድረስልኝ ሌላም እንግዲህ ሰይድ ቡሽራ ድረስ ሊል ይችላል በየሀገሩ ያለ ትልልቅ እጣዖት አለ እነዚያን ነው የሚጣራው አሁን የዘመኑ ማለት ነው መኪና እየተገለበጠ ቤቱ እየተቃጠለ እሱም ሊሞት እያጣጣረ ሆቹ ድረሱልኝ እያለ የሽርኩን ክፋት የሚያሳይ ማህበረሰብ ነው እያየን ያለ ነው ሐቂቃ አሁን ላይ ማለት ነው ይሄ እንግዲህ ምን ያክል ከፍተኛ አደጋ ላይ እንደሆነ አይተናል ማለት ነው ሌላው ነጥብ እንግዲህ ምንድን ነው ፈርቁን በይነ ሽርክ ልሙተቀድሚን መጀመሪያዎቹና የኋለኞቹ ሙሽሪኮች በዋናነት እንግዲህ ልዩነታቸው ملكة ذكر هذا الفرق الشيخ محمد بن عبد الوهاب رحمه الله تعالى في كتابه كشف الشبهات بتبع على كتابات شملين دزه جلس أو تعالى فقال أن الأولين يعبدون أناسا صالحين يمجمر أو በነቢዩ ለህ ሰላት ወሰላም ዘመን የነበሩ ሙሽሪኮች ሳሌሕ ሰዎችን ያመልኩ ነበር እማ ሃኡላኢ ፈየዕቡዱና ኡናሰን ምን አፍጀሪ ናስ አሁን ላይ ግን አሁን ላይ እኛም ዘመን ጨምሮ ያለው ሙሽሪክ የሚገዛው ግን በጣም ፋጅር የሆኑ ሰዎች አመፀኛ ፈጽሞ እንደ የተሻለ እንኳ ሳሊሕ የሚያስብል ተግባር የሌላቸው ونجلن يوشنو بزوسوم اه وهم يعترفون بذلك هين اه دغمو ياو قالو هينن اه هولو مينا ززال معناتنو فالذين يسمونهم الاقطاب والاغواث لا يصلون ولا ولا يصومون ولا يتنزهون عن الفاحشه انزي امالك تبلواتشو اميطرواتشو سوتش انكو صلاه ما يسجدو ما يصومو ውጭ ብሎ ጫቱን እየቃመ ፍሕሻ የሚሰራ ወንጀል ዚና ቁማር ከምር የሚጠጣ ሰው ነው ብዙ ሰው የሚያመልከው ማለት ነው እንደ የተሻለ እንኳ ሳሊሕ የሚያስብለው ስራ የለውም የመጀመሪያዎቹ ሙሽሪኮች የሚያመልኩት ሳሊሕ ሰዎችን ነው አላህን የሚገዙ ሰዎችን አላህን የሚፈሩ የሳሊሕነት ደረጃ በማህበረሰቡ የተሰጣቸውን ሰው ነበር ሲገዙ የነበሩት የኋለኞቹ ግን እንዳለ በጣም ወንጀለኛ የሆኑ ሰዎችን ማለት ነው እነሱ ቁጥብ ናቸው እነሱ ትልልቅ ሰዎች ናቸው እያለ ነገር ግን አስተካክለው እንኳ ሰላት የማይሰግዱ ሰዎችን የሚያመልኩበት ሁኔታ ያለው ማለት ነው አልአወሉነ ካነ ያዕቡዱነ ሳሊሒነ ምን አልመላይከቲ ወለአንብያኢ ወለአውልያ

ሳሊሕነት ደረጃ እንኳ የማይደርሱ ናቸው ማለት ነው ከዚሁ ጋር ግን ሆኖ እንግዲህ ተወሱ ያደርጉባቸዋል እስቲቃሳ ይጠይቁባቸዋል ማለት ነው ወሚን ሃኡላ መን ካነ ምን አፍጀር ልከልቂ ከልሓላጅ ወብኒ ዓረቢ ወብኒ ሰብዒነ ወለበደውይ ወይርህም እንግዲህ በዓረቡ አለም የሚታወቁ ትልልቅ ጣዖቶች ናቸው እነዚህ ሰዎች ሀገራችንም ላይ በጣም ብዙ ሰዎች አሉ እንደዚሁ በከፍተኛ ሁኔታ ሰዎችን ወደ ሽርክ የሚጠራባቸው ማለት ነው እነዚህ ሰዎች ለምሳሌ ቃል ሸይኹ በክር አቡ ዘይድ ራሒማሁ ተላ ፊ ኪታብህ በተባለ ኪታባቸው እንግዲህ በክር አቡ ዘይድ ራሒማሁ ምን ይላሉ አሕመድ አልበደዊን ሲጠቅሱ አልበደዊዩ አሉ አሕመድ ብኑ ዓልይ ልሑሰይንዩ ልበደንዩ ልምስርዩ ግብፅ ሃገር ያለ እንግዲህ በተለይ አሕባሾች በጣም ያደንቁታለኝ ሰውዬ በከፍተኛ ሽርክ የሚሰራበት ሰው ነው እንግዲህ የሞተው ወደ 675ተኛ ዓመት ላይ ነው ወቀብሩሁ ወሰኑን ቀብሩ የአምልኮት የጣዖት ቦታ ነው

ዝም ብሎ ከመሬት እየተነሳ ምንም ሸሪዐውን ለማወቅም ሚጥር የለም በአጠቃላይ ሚን አፍጀሪል ከልቅ የሆኑ ሰዎችን በጣም ወንጀለኛ በዲናቸው እንኳ አረአያ የሚሆኑ ሰዎች አደሉም በጌትነት የሚመለኩትና ይህ እንግዲህ ምን ያክል የአእምሮ መበላሸት አላህ ስብሓንሁ ወተላ የሰጠንን ልቦና እንደው ትሩፋቱን ያለመጠቀም ችግር እንዳለ ያሳያል ማለት ነው በዚህ ትምህርታቸው እንግዲህ ሸይኹ እጅግ ወሳኝ ነጥባቸውን አይተዋል ማለት ነው በተለይ በተለይ ከነቢዩ ለ ሰላቱ ወሰላም ዘመን ጀምሮ እስከ መጨረሻዋ ሰዓቷ እስከምትቆምበት ድረስ እንግዲህ የሽርኩ መጠን በጣም እየከፋ እየከፋ እንደሚሄድ እንደሚያሳይ አስተምረውናል ማለት ነው እንግዲህ ከነቢዩ ለ ሰላት ወሰላም ዘመን ጀምሮ ያሉ ሙሽሪኮች የሽርካቸው መጠን እየከፋ የሄደበት ዋና ምክንያት እንግዲህ ምንድን ነው ኡማው ከተውሒድ በራቀ ቁጥር ፍልስፍና ወደ ዲናችን እየገባ በመጣ ቁጥር ሰዎች በከፍተኛ ሁኔታ ሽርክ ላይ የመውደቃቸው ሂደት በከፍተኛ ደረጃ እንደጨመረ ያሳያል አላ ኩል ሓሊን እንግዲህ የዛሬው ትምህርታችን በዋናነት ይህን ይመስላል ማለት ነው ሸይኹም እንግዲህ የቀዋዒዱ አርባዓ ትምህርታቸውን በዚሁ ላይ ጨርሰዋል ማለት ነው ተመት ቀዋዒዱ ልአርባዓ ወሰላ ላ ነብይና ሙሐመድን ወአሊሂ ወሰሕቢህ ወሰለም ወአኪሩ ዳዕዋና አንልሐምዱሊላ አለሚን በማለት ትምህርታቸውንዘክተዋል ማለት ነው እንግዲህ እኛም ኢንሻ አላ በአላህ ፈቃድ ላለፉት 1ስራ4ራት ክፍሎች እንግዲህ በበቂ ሁኔታ እጅግ ሰፊትንታኔ በመጨመር በአላህ ፈቃድ ትምህርታችንን ተማምረናል ማለት ነው አላህ ስብሓንሁ ወተላ በሰማነው በተማር ነው የምንጠቀምአላ ያድርገን እናንተንም ባላችሁበት አላ ስብሓን ወተላ ዒልመን ናፊዐን ይስጣችው አድርጉልኝ ኢንሻ አላ ስራ እንግዲህ የበለጠ እህት ወንድሞች እንዲጠቀሙበት ልጆቻችን ወንድሞቻችን እንዲቀሩበት በማድረግ ሸር በማድረግ ሁላችንም የአጅር ተካፋይ እንድንሆን አለይኩም አደራ አደራ ነው የምለው እንግዲህ አላህ በቅርብ ቀናት ደግሞ በአላህ ፈቃድ በሌላ ኪታብ ቅራአት እንገናኛለን ብዬ ተስፋ አድርጋለሁ በድጋሚ ባላችሁበት አላህ ሰላም ያድርጋችሁ ለእኔም ዱ አድርጉልኝ ሰላሙ አለይኩም ረመቱላሂ